ጠብቅ ሻሉ ማንም ብትሆኝ ከማንም ብትዳሪ ሰንጋ በሬት አርዶ ላሻሽ ብትዳሪ ለወግ ለማዕረግ ለትዳር ብትበቂ ካሻሽ ጋር ብትኖሪ ካሻሽ ጋር ብትደምቂ ለእናትነት በቅተሽ ወልደሽ ብትሰሚ ለእኔ ከስምሽ ደርቀሽ ለነሱ ብትለሚ በመካከላችን ተራራ ቢጋረድ እጠብቅሻለሁ እስከ እድሜ ገመድ እጠብቅሻለሁ እስከ ዓለም ፍጻሜ ሰሽቼ ጓጉቼ በእግሮቼ ጣት ቆሜ እጠብቅሻለሁ ማታ በጨለማ የተንገዳገድኩ አካሌ እስኪደማ እጠብቅሻለሁ በቀትር በወጋግ በሙቀት ባህሩ ጎኔ እስኪወጋ እጠብቅሻለሁ በጠዋት በብርዱ ቁሜ ተጣብቄ ከዛፍ ከግንዱ እጠብቅሻለሁ ምሽት ፀሐይ ስትጠልቅ መንፈሴ እስኪታወቅ ገጽታዬ እስኪደርቅ እጠብቅሻለሁ ወገቤን አስሬ አንገቴን ቀርቅሬ አይኖቼን ሰብሬ እግሬን አሳስሬ ስጋቴን ቀብሬ ጽናቴን ጨምሬ ተስፋዬን ደምሬ ስሜቴን ወድሬ እጠብቅሻለሁ ነገን ይሁን ዛሬ እጠብቅሻለሁ እኔ አላውቅም ጣጣ እኔ አንቺን ስጠብቅ እልፍ ዘመን ነግቶ እልፍ ዘመን ይምጣ እልፍ ፀሐይ ጠልቆ እልፍ ፀሐይ ይውጣ እኔ አንቺን ስጠብቅ ቁሜ ደሜ ይርጋ እልፍ ምሽት መሽቶ እልፍ ንጋት ይንጋ እኔ አንቺን ስጠብቅ ፍጥረት ይውደም የሞቱት ይቁሙ እኔ አንቺን ስጠብቅ ባህር ወንዙ ይንጠፍ አሞራ አዋፍ ከሰማይ ላይ ይርገብ እኔ አንቺን ስጠብቅ እኔ አንቺን ስጠብቅ የቆምኩበት መሬት ለሁለት ይሰንጠቅ የስንጣቂው ጋር ወደ ህዋ ልንጠቅ ልርቂ ከአንቺ መሬት ከአንቺ መሬት ልራቅ የጽንፍ ዓለም ነፍሴ ለዘላለም ይለፍ እኔ አንቺን ስጠብቅ በቃ ችግር ገዝፎ ይምጣ እኔ አንቺን ስጠብቅ እኔ አላውቅም ጣጣ እኔ አንቺን ስጠብቅ ጸንቼ እኖራለሁ ምንም ተስፋ ሳይኖር በተስፋ እሞላለሁ ላም ባልዋለበት ላይ ኩበት እለቅማለሁ በማይነጋ ሌሊት ሁሌ እኳትናለሁ ግን ተስፋ የማደርገው ራሱ ተስፋ ነው ስለዚህ ዘላለም ሁሌ እወድሻለሁ እስከ እድሜ ገመድ እጠብቅሻለሁ ስጠብቅሽ አለሁ ልጠብቅሽ አለሁ አመሰግናለሁ Thank you.